سلام سامسون. لا بالا لو ني مسيتني. اش سامسون بالا لو. سامي التينش يالش كفلكش. اوكي اش سام. نا منغر دي نبر. اوف تينش اركامي نبره غير. متى لي سامي انتينا توقات. توقت كوتي. كازي بيشالو كن اندزي قونجي يوال اندالش اسكازاري سانغري لولا سامي قوي تنش قوي مسالا قربو نو شي راسفلغن سلاغنيوش تسولين الگا باين تتلتاچو اندي انشي ليش ايه فتن فتن متيو نغر اقومي بيشالو علي اش بقى كفلي كتزكاجلين لبسي مقير فلكن كذا بفشاور موساج فلغالو جاكوسي يالاچو كويس من فطاري نو ميلش من اوقالو ساري انديو كمري تنستو كونو طمد دارغو يازي اهون ماكو الگاو لو ليتنال يهن يال قراش لايين انكون ايفلغم سلش ياتشي قبط دمو انشي غار مسرا تفلغالو بلا متالچ لا نغرو يسوان نغر تايو بيت تكرايتش اسقمطاتالنا اي يهن يال من اچنا نقش يو يني بيت هال ادله بتشين ادله منورو متازي مقمت تشلالچ لمونو گن مندنو مسرا تمتفلغو من اوقالو بلاش نو يا غنيوتن سرا سرالو نو متلو انجي كو بيت وست يفسسو هان كو انكو اتاقنا تمرالچ اسكا 12 ف تمر تشارسالچ بينيا وي انجي قلدنيا نش يولش مسي سلاهتش منم من داتاسبي ازيني لدلالوچ منامن نغرلاتنا مستنغدو منامن يفلغولاتال يلقني اهون حسابي هونبين يا انجي گداي نو تاوك أليش ساري بيتون لكيك إلا موتا تاسبنا كازيا سيميلونا غير سياسة سبينو متو يهني هالا متما سيج عوات بشكو يتو يمن ملقاقنو ويكالونا انك ساسون دي ياو ميست كابالغا سدستور منامن عبراكا نورتشكو يميستنا تدر شارلات منامن ببالنا غير سامتشالو قوهي انجي ازيا غير هجسي يوت انجي هجسي كابر يتنا يشو تاين باكش اني مياساسبين سلاحتي نو بغزا جامطچي يونه نغر ندارغات نو سغاتي هاي انغداتشي سم ريمش الله مسامي يتو منام يلمرش نو اني مندا سموت كونا متاسفراسو كونا لاغنيوكم سامي ياچيتش نچ ادله بالي اوري نو براي نغرچ ارا بلبل نغر ابرش انج سامي ماشي ለማንኛውም ምርጫሽን ባላቆም አንድ አንድ ብራንድ ይውሽቶችና ልብሶች አጥቼ ሳሚ መቸገር እኮ ነበርብን ወይኒ ሽቶ እንዴት እንደምወዳውክ አረ ችግር የለውም ዝም ብለሽ እኮ ይሁንሽ አይሁንሽ አላቅም አንድ አንድ ነገር ያስፈልግሻል ብዬ ስላሰብኩሽ የተወሰነ ነገሮች አምጥቼ ይችላል ወይ በጣም አመሰግናለሁ በጣም ጥሩ ሰው ነህ ደሞ ምንድነው ወጣት ልጅ አይደለሽ እንዴ ወጣ ወጣት ነው بيت استمر بتاما بزاش اسو ما تنش لرف بي ان جي وقتي كو سرا مفلق يقر ارا سرون بيور يدرسات مجمريا انشي بدم برفتارك اما سكنالو كن سامي شي تنش انكون غدر دراتي انديت يمتو نغر كله زم بلاش تقبيالش ني من اجر دري لما نيو سرا سكتا غني يدرس لغيزيون بيون غادنيي بي تقويالش ማየኔ ይቀርታ ተመችቶኛል በጣም እዚ እኔ ምቾት ካልሰጠኝስ ግፋቢል መስተንግሮ እንኳን መስራት አይቀጥሽም አይደል ይቀርታ ሀቲ አሁን ለስራ እንኳን ዝግጁ አይደለሁም እኔ እና ከዛው አይደረስ ምን ልትሰሪ መጣሽ ለመዞሩ ለመዞሩ ዘሻልሽም ነበር አፍሽና ትክፈሽ ባክሽ ኬት እንዳነሳሽ ረሳሽው እንዴ ምንድነው አሰሪ ኬት እንዳነሳሽ የምትለኝ ሆቴል ሳስተናግድ እንጂኮ ከቡና ቤት አይደለም ያመጣኝ መስተንግሮ እንኳን ሽፋንሽ ነው ለማያቅሽ ታጠኛለሁ
ቆይ አንተ ሴተኛ ዳሪ እንደሆንኩ አድርገህ ነው የምታስበው? እኔ ምለ ለገዛ ሀተሽ ይሄን ማድረግ ነው እንደዚህ የሚያስገፈልሽ? ለኔ እንኳን ቅባት ከገዛልኝ ቆይታል። እኔ በህት ያልቀን ነው። ግን ቆይ እኔስ ሚስት አይደለሁ? ሱን አንቻልሽ። ለነገሩ እንደዛ አግሬሰር ተደፍተ አንዴ በእጅ ካስገባኝ በኋላ እንደ ማስቲካ እንደዛ አላምጠብ ብትተወኝም እሱ አይደንቀኝም። ለነገሩ ይሄ ያንተና የመሰሎች አይነት ባህሪ ነው። እየሰደብሽ ነው? የኔ ስድብ ከተባለ አይደለም የሚስትህ የቤት ሰራተኛ ያክል እንኳን ስኮ ነው ክብር ማትሰጠኝ። አንተ እንደፈለግ ታጥረገርገኛለህ። ቆይ ለምን ሰራሽን ማውቀው አንድ ነገር ነው። የቤት ሰራተኛ ነሽ እያልከኝ ነው? በእናትሽ አትጨቃጭቂኝ። አሁንስ እዚህ ቤት የመረረኝ ነገር ከአንቺ ጋር ቁጭ ብሎ መነት አደረኩ ነው። ወይል ካልሆነ ለምን ቤቱን ለቀሽለት አትወጪ? ይህን ያህል ግዞት ነው እንዴ ገባሽው? ይህን ያህል በክብሬም በገላይም ሲጫወት ቆይቶ እንዴት ነው በባዶ መውጣው? ወይ ደግሞ ካልሆነ የሆነ መቋቋሚያ ምናምን ይስጥሽ። እንደዛማ ብየው ነበር እኮ። ጭራሽ ከፈለግሽ ክሰሽኝ እንጂ ከኔ 5 ሳንቲም አታገኝም ነው ያለኝ። የእሱ ነገርማ ተይው እስኪ ቢወራማ ያልቅ። አይ ጓደኛዬ፣ እንደው ምን አይነት ክፉ ሰው ነው የገጠመሽ? ይልቅ እህትሽ እንዴት ነች? የእሷን ነገርማ ተይኝ። የት እንደሆነ እኮ ባላቅም ሁሌ እያመሸች እኮ ነው የምትመጣው። መጠጥ ትጠጣለች እንዴ? እኔ እስከማውቃት አትጠጣም ነበር እዚህ ከመጣች ከጀመረች እንጂ። ደግሞ እኮ ከእሱ ጋር ሽርክ ሆነውልሻል። ጭራሽ እሷን ስናገራት እኔ ተደርቦ እኮ ነው የሚናገረኝ። አይ እንግዲህ እህትሽ ብትሆንም ምንድን ነው የዚህን ያህል መፍጠን? ያው እሷን ታውቂያት የለ፣ ፍጥን ፍጥን ታበዛለች፣ ከሰው ጋር ቶሎ ትቀራረባለች። እንዲሁም እኮ ጓደኛዬ ጋር ተቀምጠሽ ስራ ትፈልጊያለሽ ብያት ነበር፣ ጭራሽ ስራም አልፈልግም አለችኝ። ለአንቺ ኮኮስ ገዝቶ ማያቅ ባልሽ ለእሷ ብራንድ ሽቶ እየገዛላት እንዴት ስራ ትስራ? አይ ጓደኛዬ፣ ለማንኛውም አይዞሽ፣ ሁሉም ነገር ይስተካከላል። እኔ ጓደኛሽ ደግሞ እስከ መጨረሻው ልቤም ሆነ ቤቴ ለአንቺ ክፍት ነው። ልጅ ብለሽ እንዳታስቢ፣ አይዞሽ። ወይኔ በጣም የሚያምር ልብስ ነው። የሆነ ቡቲክ ውስጥ ተሰቅሎ አግኝቼው ነው የገዛሁልሽ። ልክሽን ባላቆም ሌሎች ልብሶችም ገዝቼ ውስጥ አድርጌልሻለሁ። ውይ በጣም አመሰግናለሁ እህቴ። ይባል ሳሚ ሳሚኛ አይደል ያልከኝ? እህትሽ የሆነች ጋግርታም ነገር ነች። አንቺ በማን ወጥተሽ ነው እንደዚህ ፈታ ያልሽ ሲሆንሽ? እህቴማ ጋግርታም አትላትም። እሺ እህቴ፣ የገዛልኝን አየሽው? አያምርም? ያምራል። ምን ነው ያምራል አባባልሽ ከአንገት ሆኗል። ስለደከመኝ ገብቼ ማረፍ ፈልጋለሁ። እኔ የምለው ምሳ እንኳ ሳስር የት ሄደሽ ነው? ሰርቼ ካልበላሁ ለምን እለፋለሁ? እሺ እኔን ተይኝ። እሷ እንኳን አታሳዝንሽም? ሴት አይደለች? ከፈለገች እኮ ገብታ መስራት ትችላለች። ግን ምንድን ነው እንደዚህ የሚያደርጋት? እንግዲህ ትሽ እንደዚች ለመጃት ማውራት አለብን። ትሰምኛለሽ? ማውራት አለብን። ምን እያደረግሽ ነው? ሙዚቃ እያዳመጥኩ እኮ ነው። ቆይ የእኔ ንግግር እንደ ሙዚቃ አድርገሽ ነው የምታዩ? ምንድን ነው አሁን እንደ ድሮ ሰው የምታወሪው? ቆይ ይሄ ሁሉ ምንድን ነው? ውድ ስልክ፣ ቅንጡ ልብስ። ቆይ ለምንድን ነው ከሱ የምትቀበዩ? እኔ ለምን አትጠይቅኝም? የእህቴ ባል አይደል እንደሚያደርግልኝ ለምን ጠይቅሻለሁ? መቼስ ትዳር አደጋ ላይ እንዳለ ታውቂያለሽ አይደል ሉላ? እና ሉላ ናት አደጋ ላይ ጣለችው? ስርዓት አድርጊና አውሪኝ እንጂ ታላቅሽ እኮ ነኝ። ቆይ ምንድን ነው አድርጊ የምትይኝ? ሉላ ከዚህ መሄድ አለብሽ። እኔ ጋር የተወሰነ ፍራንክ ስላለ ቤት ልከራይልሽና በቃ ስራሽን ጀምሪ። ቆይ እሺ ስራ መስራት ካልፈለግኩስ? እንዴ ካልፈለግሽማ ሂጂ ወደ ሀገርሽ። ቆይ እዚህ ምን ትሰሪያለሽ? ይቅርታ
እኔን ከዚህ ቤት የማባረር መብቱ ያንቺ ብቻ አይመስለኝም። እንዴ አንቺ ልጅ ልታሳብጪ ነው እንዴ አላማሽ? ቆይ አንቺ ምንሽ እንነካውሽ? ከመጣ እንኳን አንድ ቅባት አልገዛሽልኝም። ለነገሩ ልክ ነሽ። እኔ እዚህ ቤት ምንድን ነኝ? አይ ይሉልኝሽ አለው እንዴ? ነው ልትጣ ነው እንዴ? አው ከደብረሽ ነው ጣ ሲስተር ካል ተቆጣች እንዴ? ንፋስ ልቀበልሻሽ እንዴ ምትቆጣሽ? ባክ ሰሞኑን ጻዋ አጥሩ አይደለም ሆነ ባለው ነው እየተነጨነጨችብኝ ነው። አንቺም ከተረዳሽልኝ አንድ ነገር። እኔ እንጃ ሳይ ካንተ ደግሞ እኔ መጥፎ ሰው አልሆንክብኝም። አልተረዳችኝም እንጂ ለሷም ጥሩ ሰው ነበርኩ። እስኪ እንዴት እንደተገናኛችሁ ንገረኝ። ሷ ነገር ሳይ ቡና ያለ ብናወራት ይሻል። አይገርምም ራሴን አሞኝ ቡና ፈልጌ ነበር። አረ እንዳታስቢ የቡና ጠምሽን የሚያረካ አሪፍ ቦታ ወስድሻለሁ። ታውቂያለሽ እኔ አንቺ ስታዘበኝ ያለሽ ብዬ እንጂ ሳሚትሽ ላይ ያደረገው ያለው ነገር በጣም ግልጽ ነው። ሲጀመር ሴተኛነቱን ገና ድሮ ነው ማቅ። አንቺንም ተተናክሎሽ ነበር? ያውም ብዙ ጊዜ ነው። በእርግጥ ልነግርሽ ይገባኝ ነበር። በተደጋጋሚ አንቺን ለማግኘት ቤት ሲመጣ አይኖቹ በሙሉ እኔን አይ ነበሩ። አውቃለሁ። ታውቂያለሽ ሴሰኝነቱን በደንብ አድርጌ ነው የማውቀው። ቆይ ምን ይሻላል? ወይ የህግ ሰው ምናምን እናማክር እንዴ? በባዶ ሽማ መውጣት የለብሽ። ከሱ ራሴን ብቻ አይደለም ማዳን ያለብኝ እሷንም ጭምር ነው። ልክ ነሽ እህትሽን ከዛ ሴሰኛ ማራቅ መቻል አለብን። ችግሩ እኮ እሷ ምላትን ነገር ስለማትሰማኝ ነው እንጂ እሱ በሚሰጣት ነገር ሁሉ ታውራለች። ማሰቢያ ሁሉ እኮ ነው የተደፈነው። ምን ይሻል አላውቅም። ዛሬ ያላቅ ይገርምሻል። የዛለት በጣም ጠጥቼ ነበረ። ድንገት ጧት ከእንቅልፌ ስነቃ እህትሽ አጠገቤ ተኝታ አገኘኋት። ምንም አታስታውሰው ነበር? ምንም አስታውሰው ነገር የለም። ብቻ አዘውትሬ ከምጠጣበት ቡና ቤት ይኸውልሽ ሉላ፣ እህትሽ ዋሽታሻለች። እሷ እንዳለችሽ መስተንግዶ ሳይሆን የምትሰራው ፓር ሌዲ ነች እኮ። የቡና ቤት ሰራተኛ? ለዛውም ችኩ የቡና ቤት ሰራተኛ ነው። ጠዋት እንቅልፋችን ስናቃ እንዴት እንደመጣው ስጠይቃት ገንዘብ ከፍዬ እንዳመጣት የነገረች። የምርህን ነው ግን የምታወራው? ከዚያ ጠዋት ስንነሳ ራሴ ቁርስ ሰርቼ አበላኋት። ከዛም ገንዘብ ሰጥቼ ሸኘኋት። ግን ማታ ወደ ቤት ስመለስ ቁልፉን ከየት እንዳገኘችው አላውቅም። እቤት ገብታ ቤቱን አስተካክላ ቡና እያፈላች ነው ያገኘኋት። ቁልፉን ከየት አምጥታ በሩን ከፍታ ገባች? እሱን አላውቅም። ብቻ ቤቴን እየመጣች የምታጸዳልኝ ልጅ አለች እና ምናልባት እሷ በረንዳ ላይ ያለው አትክልት ስር ስታስቀምጥ አይታት ወይ ደግሞ ገምታ ሊሆን ይችላል ከዛ አንስታ የከፈተችው። ሲገርም። እና ከዛ ምን አልካት? ገና እዛ ቤት ስገባ እኮ ነው እየሮጠች መታ እግሬ ስር ተደፍታ ስቅስቅ ብላ እያለቀሰች እዛ ቤት በምመላለስበት ሰዓት ከእኔ ፍቅር እንደያዛት ነገረች። እኔ ደግሞ በባህሪ ሴት ስታለቅስ ደስ አይለኝ። እና ሳታፈቅራት ነው እዛ ቤት እንድትኖር የፈቀድክላት ማለት ነው? አልዋሽሽም፣ ላስወጣት አልፈለግኩም። የተወሰነ ጊዜ አብረን ብንቆይም በጭራሽ ልወዳት አልቻልኩም። ግን ደግሞ የትም ወጥቼ ልጥላትም አልፈልግም። እና ቆይ አብራችሁ መተኛት ከቆማችሁ ቆይታችኋል ማለት ነው እንዴ? አዎ በጣም ቆይተናል። እንዴት ነው ሳልወዳት አብሬያት መተኛው? በቃ ወደዛ ህይወት ተመልሳ እንድትሄድ አልፈለግኩም ነበረ። ከኔ ጋር እንድትቆይ ፈቀድኩላት። ይገርምሻል፣ እሷ ግን ይህን ውለታዬን ከምንም ሳትቆጥረው በወጣው በገባው ቁጥር እንደ ሚስት ልትቆጣጠርኝ ትፈልጋለች። በጣም የሚገርም ነገር እኮ ነው እየነገርከኝ ያለከው። አይ ሉላ፣ ከዚህ የባሰ በጣም የሚያስገርም ነገር ልንገርሽ። አሁን ገና ነው ፍቅር ያዘ ማለት። የምታፈቅራት ሴት አለሽ ማለት ነው? ለዛውም ገና እንዳየኋት ነው ያፈቀርኳት። እስከ መጨረሻውም ሌሊት ያድርግ ለኖራት ነው የምፈልገው። ግን እህቷስ? ከእህቷ ጋር እኮ ከተለያየን ቆየ።
አይከብድም። ይኸውልሽ ማሪ፣ እኔና አንቺ ከተገባባን ምንም የሚከብድ ነገር የለውም። ራክሽ ልጅቷ ላይ ትጭይባት። ዝም በል አንተ፣ ይሄ የታወቀ ተግባርህ ነው። ካንቺ ጋር ነው እያወራ ያለሁት። አትዋሽ እባክሽ፣ ሳሚ ሁሉንም ነገር ነግሮኛል። ሴተኛ አዳሪ እንደሆንሽ፣ ቡና ቤት እንደምትሰሪ ሁሉንም ነገር ነግሮኛል። ለዛውም ቡና ቤት ነው። ምን? እኔ? ቆይ እሺ፣ ከቡና ቤት አገኘኝ ይባል? ቆይ አንቺ እንዴት እህትሽን ባል ትመኛለሽ? ሴትዮ፣ ነግረሽን አስተካክይ። እኔ ባልሽ አይደለሁም። አዝኜልሽ ከመንገድ ባነሳሽ ባልሽ እስቲ ትንሽ እንኳን አታፍሪም? ጭራሽ አዛኛን ተውክ። ትዝ አለህ? አንተ አልነበርክ እንዴ እግሬ ስር ተንበርክከ ስትለምነኝ የነበረው? ይኸውልሽ ሉላዬ፣ ሌላ ስለ እህትሽ ያልነገርኩሽ ነገር ሲበዛ በጣም ውሸታም ነች። እያየኋት ምን ትነግረኛለህ? እህቴ፣ የእኔ ነገር እንደሆነ አውቅቷል። እባክሽ አንቺንም ግን ደግሞ እንዳይዋሽሽ። ሳሚ ውሸታም አይደለም፣ አንቺ ነሽ ውሸታም። ይኸውልሽ፣ ትሰምኛለሽ? የሚያስፈልግሽን ነገር በሙሉ እሰጥሻለሁ። እኔ እንዳንቺ አይደለሁም። ግን ቤትሽን ተከራይተሽ መኖር ትችያለሽ። ተመቸሽ እዚህ ቤት ድርሽ እንዳትይ። ምን ትሰማኛለህ? እህቴን ሳልይዝ ከዚህ ቤት አልወጣም። አሁንስ ይበቃሻል። ቆይ አንቺ ከኔ ጋር ያለሽ ችግር ምንድን ነው? እየነገርኩሽ ነው እህቴ፣ እባክሽ የእኔ የተበላሸው ህይወት ይበቃል። ደግሞ ያንቺንም ህይወት እንዳያበላሸው። የሚያስፈልግሽን ገንዘብ ሁሉ እንሰጥሻለን። ተመልሰሽ ግን እዚህ ቤት ድርሽ እንዳትይ። መስዬ፣ ምንድን ነው የተፈጠረው? ምንድን ነው ያሽ? እስቲ ንገሪን። አባረሩኝ፣ እህቴና ሳሚ አባረሩኝ ከገዛ ቤት። ምን ማለት ነው ይሄ ደግሞ? ምን ጉድ ነው የምትነግሪኝ? እሺ እሱ ሲሆን የእሷ ምን መሆኗ ነው ግን? ሳርዬ ተኝተው ያስኳቸው። አቤት አቤት ቅሌት! አቤት ውርደት! አቤት ውርደት! አቤት ውርደት! ጉድ እኮ ነው። ጉድ ጉድ ጉድ! እንደው ምን አይነት የተረገመች ልጅ ናት? እባክሽ እህትሽ አይደለችም እንዴ ይሄ አውሬ? ለእሷም ያልሆነ ነገር ነግሯታል። አንቺ ደግሞ አሁንም ስለ እሷ ነው እንደ የምትጨነቂው? ቢላ ሊያዘችም እንጂ እኮ አጋድማ ነው ያረደችሽ። ወይኔ መጨረሻ እንደዚህ ይሆን? በገዛ ቤቴ አምጥቼ እንደዚህ ጉርትሳ? ከአሁን ጀምሮ የእነሱን ትተይና የራስሽን ህይወት መኖር ትጀምሪያለሽ። ምን የሚሉት ነው አሁን ይሄ? በመጨረሻም ለብዙ ጊዜ ስናፍቃት የነበረችው የልቤ ንግስት ቅፌ ውስጥ ገባች። ከዚህ በላይ ምን ደስታ አለ? ግን የምር ታገባኛለህ አይደል? ጠረጠረልሽ። ምን ነው ማለት? አይ ይሄ ግፍ ምናምን የሚባልበት ነገር ታምንበታለህ እንዴ? ማን ግፍ ሰራ? እኔ ተሳስቻለሁ እንዴ? ግን መጀመሪያውንም ባል አልነበርክም እንዴ? ደግሞ እኮ በቂ ገንዘብ አላየችም። ገንዘብማ እኮ እንስጥሽ ብለናት ነበረ። አልፈልግም ብላ ችላ ብላ ሄደች እንጂ። ደግሞ አታስቢ፣ ማረፊያ አታጣም። ያቺ ተንከሲስ ጓደኛ አለች አይደል? እሷ ጋር ትሆናለች። ይሄኔ እኔንም እኮ ስራ እስክታገኝ ድረስ ጓደኛ ጋር ታርፊያለሽ ብሎኝ ነበር። አይሻት አለችኝ ክፉ። ድሮም እኮ አንቺ እዚህ ተመችቶሽ እንድትኖር አትፈልግም ነበር። አሁን እሱን እንተወውና መንጃ ፍቃድ ልታወጪ ፈልጌ ነበር። የምርህና መኪና ትገዛልኝ? አዎ። ምን ነው ማሬ፣
وي لذاتي إن درس أنا غير هالوار لا يا أول نقدر شيء نادل منا من داتا سيبي عندي دس وارش من غير ما أكبر إن شاء الله دي تندم ودهكو لا لذاتي كم عندنا نص تام ستي هي عنك ثابل منا من غير ندمي مشين دكالة سوما سرپرايز من جاب كاريتا ماركورل ما كنا بين دمو بتأمل رسمي سوما سرپرايز وارك شارل مندنا مندنا هنا كرت هذا كم سرپرايز هذا كات اللوي كرما سرپرايز ترى كينو دي أنا كو غير من ميلي يا راسين يوتتش يوتتشين يا مدرسي أول على رجع تودي جمت تشانة كيونا كرنا من هناك سارية؟ عندها تيكونات يسامين تشكاني كو بتايم؟ عند زينة نقرات تناكري من أبر يليك كاسو كارما سواندا تاردو فري مالتي تشكاني وندونا أهون كاسو يليك يسوا بسوال يتشالال كن ساري؟ أونات مرسات يتشالال؟ يعني كونجو أنين دي بك ألالو يرسالي يالكو شارل بيهونم جن يواتي قدلال አንቺም ቢሆን ከዚህ በኋላ ተረጋግተሽ ስለ ራስሽ ህይወት ነው ማሰብ ያለብሽ ማሪ ወይ የሆነ ነገር ልነግርህ ነበር ምንድነው አይተው እንደውም በቃ በኋላ ነግራለሁ ነው አሁን ንገሪኝ በኋላ ነግራለሁ አልኩ አይደል እንዴ አሁን ልነግርህ ነው የምፈልገው አንቺ ልጅ የሰሞኑን ታሽ ምንም ደስ አላለኝም አርግዘሻል እንዴ ማለት የማይብሽ ጸባይ ደስ አላለኝም ማለት ይልጀባት ምን አትፈልግም እንዴ አዎ አልፈልግም ምናልባት ሰርፕራይዙ ይሄ ነው ብለሽ ካሰብሽ በከንቱ ነው ደከምሽ ምን ይያልክ ነው አይየሽ ልክ ነኝ ማለት ነው እርጉዝ ነሽ አይደል አዎ በተደጋጋሚ ጊዜ ሲያመኝ ሆስፒታል ሄጄ ነበር አስራ አምስት ቀን ጽንስ ቦድሽ አለ አሉኝ ምን ያው ቆጥ ታሪ ምን ነው አንድ ጊዜ ከመሬት ተነስተሽ እርጉዝም እርኩስም ለሞስ ሙክሪ ትንሽ አታፍሪ ሳሚያለሽ ከዚህ በኋላ አይኔ እንዳይሽ ውጪ ሊንካ ቤት ውጪ እባክሽ እህቴ በድዬሻለሁ ይቅርበኝ አንቺ ላይ የማይገባ ግፍ ነው የሰራሁት እህቴ በድዬሻለሁ ካንቺ ይቅርታሽ ብቻ ነው የምፈልገው እባክሽ ይቅርበኝ እህቴ እባክሽ እህቴ የማይገባ ግፍ ነው የሰራሁት ይቅርበኝ እና አሁን ዝም ልንለው ነው እስቲ ንገሩኝ ከአንድ ቤት ውስጥ የሁለት ሴቶች ህይወት አበላሽቶ ዝም እንድንለው ትፈልጋላችሁ ቢያንስ እኮ አሁን ማስረጃ አለ እንዴ እስቲ ንገሩኝ ዝም አትበሉኝ እንጂ ሳርዬ እኔ አሁን እሱን ማስብበት ሁኔታ ላይ አይደለሁም እስኪ አትህቴን ተኩርታለች እኮ ወይ ካልሆነ ይሄ የሴቶች ጥቃት ነው ምናምን የሚባል ቦታ አለ ወይ እዛ ሄደን አቤት እንላለን ቆይ እስኪ መጀመሪያ ትረጋጋ አይ መጀመሪያ አንቺ መች ተረጋጋሽ ነው እሷን ልታረጋጋት መትሞክሪ ወይኔ ይሄንን ኮርማ ልኩንም ያስገባ አንድ ወንዲጣ ወይኔ በዚህ አይነትማ ዝም ካልን አንድ እንደው ላይም ሰለ ራሱ አንዲት መተታርፈ ሰይጣን ትኖር ወይኔ የህቴ ግፍ ነው እንደዚህ ያደረገ አባካቹ ስለኔ አትጨነቁ የጂን ያገኘውትን ለምን እንደዛ ትሆኛለሽ እህቴ እኔ ሰጠሁሽ ይቅርታ በቂ አይደለ አሁን እኮ ማሰብ ያለብን ስለ ጽንሱ ነው አዝናለሁ እኔ ውድህት መተደረገልኝ ምርመራ የኤችአይቪ ቫይረስ በደም ውስጥ ተገኝቷል በርግጥ መስሪያ ልክ ተከፍሎኛል